በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማእሰሮ ለግንቦት በዛቲ ዕለት ኮነ ተዝካረ ዕረፍቶሙ ለቅዱሳን ጻድቃን ሰለስቱ ደቂቀ አናንያ ወአዛርያ ወሚሳኤል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ግንቦት 10 ቀን በዚች ቀን የከበሩ ጻድቃን ሰለስቱ ደቂቀ አናንያ ወአዛርያ ሚሳኤል የእረፍታቸው መታሰቢያ ነው። ሊም ለይሁዳ ንጉሥ በኢዮአቄም ልጆች ናቸው። ዳንኤልም የእህታቸው ልጅ ነው። በምርኮ ጊዜም ከእስራኤል ልጆች ጋር ተማርከው ወደ ባቢሎን ወረዱ። ከእስራኤልም ልጆች ምርኮ ውስጥ በመብልና በመጠጥ እያስተማረ አሳድጎ በሰራዊቱ መካከል ጭፍሮች ያደርጋቸው ዘንድ ትነውር ትነቀፋ የሌለባቸውን ወጣቶችን ንጉሥ መረጠ። ሊህም ከተመረጡት ውስጥ የተቆጠሩ ሆኑ። የእህታቸው ልጅ ዳንኤል ምግባቸውን በሚሰጧቸው ጊዜ አረማውያንን ካረዷቸው ውስጥ መባሪትን አልወደዱም። ከንጉሱ ማዕድን ከሚመጣው ከስጋው እንዳያበላቸውና እንዳያጠጣቸው አለቃውን ለመኑት። ከእግዚአብሔርን በባለሟሎቹ አለቃ ፊት ቸርነቱን አደረገላቸው። የባለሟሎቹ አለቃ ንጉስ፣ ጌታዬን እፈራዋለሁ። የምትበሉትንና የምትጠጡትን ምግባችሁን ስላዘዘ ከባልንጀሮቻችሁ እናንተን ከሰዓታችሁ ከስታችሁ ቢያያችሁ ንጉሥ ራሴን ይቀጣኛል አላቸው። በእነርሱ ላይ የተሾመ የሚያሳድን እንዲህ አሉት፣ እኛን ባሮችን 10 ቀን ፈትነን ከምድር ዘር ሽምብራን ይስጡን እንበላ ዘንድ ውሃንም ጠጣ ዘንድ። ቃላቸውንም ሰምቶ 10 ቀን ፈተናቸው። 10 ቀንም ካለፈ በኋላ የንጉሱን ማዕድ ከሚመገቡ ከእነዚያ ልጆች ይልቅ ሰውነታቸውን ወፍሮ መልካቸውም አምሮ ታየ። ከዚህ በኋላ አሚሳድ የሚባሉትን ምግብ የሚሰጡትን የሚጠጡትን ወይን እየወሰደ ለአራቱ ሁሉ ልጆች ሽምብራ ይሰጣቸው ነበር። እግዚአብሔርም እውቀትንና ጥበብን መጻሕፍትንም በማንበብ ሁሉ ማስተዋልን ሰጣቸው። ከዚህ በኋላ ንጉሥ ያዘዘውን ቀን በተፈጸመ ጊዜ ወደ እርሱ አመጧቸው። የባለሟሎቹ አለቃ ወደ ንጉሥ ወደ ናቡከደነጾር አገባቸው። ንጉሡን ጠየቃቸው። በሰው ሁሉ ዘንድ እንደ አናንያ፣ እንደ ዳንኤል፣ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡን ፊት ቆሙ። ንጉሡ የፈለገውን የምክርና የጥበብን ነገር ሁሉ በግዛቱ ካሉ ጠንቋዮችና አስመሳዮች ሰዎች ሁሉ ይልቅ በእነሳቸው ዘንድ 10 እጥፍ አገኘ። ንጉሡም እጅግ ወደዳቸው። በባቢሎን አገር ሁሉ ላይ ገዥዎች አድርጎ ሾማቸው። ንጉሡም ጣዖትን ከወርቅ ባሰራ ጊዜ ሰዎችን ሁሉ እንዲሰግዱለት አዘዛቸው። ሰለስቱ ልጆችም ለዚያ ጣዖት ባልሰገዱ ጊዜ የሚቀኑባቸው ወደ ንጉሥ ነገር ሰርተው በንጉሥ ፊት አቀረቧቸው። ስላልሰገዱለትም ጠየቃቸው። እነርሱም እኛስ ለሰራው ለወርቅ ምስል አንሰግድም አሉት። ንጉሡም ተቆጥቶ ከምትነድ የእሳት ምድጃ ውስጥ ይጨምሯቸው ዘንድ አዘዘ። እግዚአብሔር መልአኩን ልኮ የእሳቱን ነበልባል አጠፋው። በጠዋት ጊዜ እንደሚቀዘቅዝ በእልህ በሰለስቱ ልጆች ዘንድ እንደ ጠዋት ቀዝቃዛ አደረገው። ከዚያም የእሳቱ ነበልባል 49 ክንድ ያህል ከፍ ከፍ ብሎ በውጭ ያሉትን አቃጠላቸው። እልህ ሰለስቱን ደቂቅን ግን ምንም አልለካቸውም። ንጉሡም ይህን ድንቅ ስራ አይቶ በፊታቸው ሰገደ። የሰማይና የምድር ፈጣሪ እግዚአብሔርን ማመነ። ለእሊም ልጆቹ ሹመታቸውን ከፍ ከፍ አድርጎ ክብርን ጨመረላቸው። ከዚህም ዓለም የሚወጡበት ጊዜ ሲደርስ በበዓታቸው እየጸለዩ ሳሉ ሰግደው ነፍሳቸውን በእግዚአብሔር እጅ ሰጡ። ወዲያውኑ ታላቅ ንውፅ ውስታ በባቢሎን አገር ሆነ። ንጉሡም ፈርቶ ስለምን ይህን ታላቅ ንውፅ ውስታ ሆነ ብሎ ዳንኤልን ጠየቀ። ነቢይ ዳንኤል ይህ ሰለስቱ ልጆች ስላረፉ ከዓለም ለመውጣታቸው ምልክት ነው ብሎ ነገረው። ንጉሡም ወደ እርሳቸው ደርሶ ታላቅ ሐዘንን አዘነ። ከዝሆን ጥርስም 3 ሳጥኖችን እንዲሰሩላቸው እና በሐር በግምጃ ልብሶች ገንዘው ቅዱሳኑን በሳጥን ውስጥ እንዲያኖሯቸው አዘዘ። ንጉሡም እንዳዘዛቸው አደረጉ። ሁለተኛም የወርቅ ሳጥን ሰርተው እርሱ በሚሞት ጊዜ ስጋውን በውስጡ አድርገው በከበሩ ሰለስቱ ደቂቅ መካከል እንዲያኖሩ ታዘዘ። እንዲህም አደረጉለት። ከዚህ በኋላ የከበረ አባት ቴዎፍሎስ በእስክንድሪያ ሊቀ ጵጵስና በተሾመ ወራት
በስማቸው ቤተክርስቲያን ሰራ። ስጋቸውን ወደዚያች ቤተክርስቲያን ሊያመጣ ወዶ ስጋቸውን እንዲያመጡለት አባ ዮሐንስ አጽርን ወደ እርሳቸው ሀገር ባቢሎን ላከ። ወደ ባቢሎን ሀገርን በደረሰ ጊዜ ወንዞቿን አየ። በውስጡ ከቶ ሰው አልነበረም። የወርቅ ምስልም በዚያ አለ። ከእግዚአብሔር የታዘዘ መልአክም የቅዱሳን ስጋ ወዳለበት አደረሰው። ያ ንጉስም ስጋ በመካከላቸው ነበረ። ስጋቸውን ባለበት ቦታ ሰገደ። እንዲህም ብሎ በማልቀስ ጸለየ። የከበራችሁ አባቶች ሆይ፣ የከበረ አባት ሊቀ ጳጳሳት አባ ቴዎፍሎስ በስማቸው ቤተ ክርስቲያን ሰጥቶ ስጋቸውን በውስጧ ሊያኖሩ እኔን ልኮኛልና ከእኔ ጋር ትሄዱ ዘንድ ፈቃዳችሁ ይሁን። በዚያን ጊዜ እንዲህ የሚል ቃል ከስጋቸው ወጣ። ለሃይማኖት አባት ለአባ ቴዎፍሎስ እንዲህ ብለው የድካመን ዋጋ እግዚአብሔር ይስጥህ። ነገር ግን እኛን እስከ ፍርድ ቀን ስጋዎቻችን ከንጉሱ እንዳይለዩ እግዚአብሔር ስላዘዘ ከዚያ አንወጣም፣ ድካሙንም ከንቱ አናደርግም። ቤተክርስቲያኒቱ በምትከብርበት ዕለት በሌት መብራቶችን ይሰቅሉ ዘንድ እንዲያዝ፣ በውስጣቸው ዘይትና ፈትል እንዲያደርጉ በእሳት ግን አይከልክሏቸው። እኛም ከዚያ ደርሰን በእኛ የእግዚአብሔር ኃይል በዚያ ይገለጣል ብለህ ንገረው አሉት። አባ ዮሐንስ አጺርም ተመልሶ እንደነገሩት እንዲሁ እንዳዘዙት ሁሉንም ለአባ ቴዎፍሎስ ነገረው። እርሱም ሁሉ ሰለስቱ ደቂቅ እንዳዘዙት አደረገ። በዚያችን በግንቦት ወር በአስር ቀን ቤተክርስቲያኒቱ በምትከብርበት ሌሊት የከበሩ ሰለስቱ ደቂቅ ተገልጸው ያለ እሳት መብራቶችን አበሩ። ሊቀ ጳጳሳቱና ለዚህ ጸጋ የታደሉ ሁሉ በቤተክርስቲያኒቱ እርከን ላይ ሲዞሩ ሰለስቱ ደቂቅ ያዩቸው። ባዩትም በአይነቱ በሆነ ደዌም የታመሙ ብዙ በሽተኞችም ከቅዱሳኑ ሰለስቱ ደቂቅ መገለጥ የተነሳ ያን ጊዜ ተፈወሱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱን ከኛ ጋር ትኑር ለዘላለም አሜን። ሰላም እብል ለሰለስቱ ደቂቅ ዘተለአሉ ዘቅዳሴ ቤቶሙ ኮነ ለቴዎፍሎስ በመዋእሉ ለአጺር ዮሐንስ በከማዘዝዎ እሉ አበቀንዲል እንበለ አብርሆ ተሰቅሉ ተዋካ በአቶም ዮም ተክቦ ጸዳሉ። በዚችም ቀን አብርሃም ጸራቢ በሰማዕትነት አረፈ። ይህም ቅዱስ የሰማዕት ቴዎድሮስ ንጉሥ ገዳም ተብላ ከምትጠራ ከመርቅያስ አገር ሰዎች ነው። ወላጅናቱም የክብር ባለቤት የሆነ የክርስቶስን ሃይማኖት እንዲማሩ ለመምህር ሰጠችው። ጌታችንም አይነ ልቦናውን ገልጦለት ትምህርቱን ሁሉ የቤተክርስቲያንን ምግ ተማረ። ከዚህም በኋላ መጾም መጸለይና መስገድ ጀመረ። ዘጠኝ ዓመትም በሆነው ጊዜ ከድንጋይ የሚሰሩ የውሃ መሄጃ መጥረብን ተማረ። በዚህም ጊዜ ብዙ ገንዘብ አከማች። ለድሆች እና ለጦም አዳሪዎች የሚመጽውት ሆነ። በአንዲት ዕለትም በሌሊት ሲጸልይ የዚያችን ዓለምና በውስጧ ያለው ሁሉ ኃላፊ መሆኑን አሰበ። የክብር ባለቤት በሆነ በክርስቶስም ምስክር ሆኖ መሞትን ወደደ። በዚያንም ጊዜ እግዚአብሔር መልአክ ተገለጠለት። ሰላምታም ሰጥቶት ጽናት፣ ትፍራ፣ አንተ ጠላቶችን ድል አድርገህ የሰማዕትነት አክሊል ትቀበላለህና አለው። ከዚህም በኋላ የክርስትና ጥምቀትን ወደ ተጠመቀባት ቅዱስ ቴዎድሮስ ቤተክርስቲያን ሄደ። በስዕሉ ፊት ቁሞ ጸለየ። በእርሱም ዘንድ የሰውነቱን አደራ አስጠበቀ። ወደ መኮንኑም ወጥቶ ክርስቲያን እንደሆነ መኮንኑም ወጥቶ ክርስቲያን እንደሆነ ታመነ። ያን ጊዜም ከከባዶች እንጨቶች ጋር የኋሊት ታስረው ከረሃብና ከጽም ጋር ከፀሐይና ከፀሐይ ውስጥ ጣሉት። መንፈቀ ሌሊትም በሆነ ጊዜ ጌታችን ተገለጠለት። ሰላምታን ሰጠው። ስሙንም ለሚጠራና መታሰቢያውንም ለሚያደርግ ቃል ኪዳን ሰጠው። ከዚህም በኋላ መኮንኑ ራሱን እንዲቆርጡ ታዘዘ። በቆረጡትም ጊዜ ራሱን እኔ ክርስቲያን ነኝ እያለች ሶስት ጊዜ በተራራው ላይ በረረች። 50 ምዕራፍ ያህል ሄዳ ከባህር ወደቀች። ከዚህም በኋላ ሆዱን ሰነጠቀው። ባህሩንና ሙጫ ዘይትን መልተው ከእሳት ውስጥ ጣሉት። እሳቱ ግን ምንም አልነካውም። ከዚህም በኋላ በየጥቂቱ ተከትፈው በእንቅብ አድርገው ከባህር ውስጥ ጣሉት። በእግዚአብሔር ፈቃድ ከእርሱ ጋር አንዱ ነው። እንደ ቀድሞ እስና በሚባል ሀገር በባህሩ ወደብ ታየ። ምዕመናንም ወስደው በታላቅ ክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ የሰማዕት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለመትረት ድማሁ ሳረራ እምባር ዘለጽ ቀት ምስለ ስጋሁ እንዘ ያውር አብራ ውስጣ ጸደስን አሜሃ አሜሁ
كما سعى عنهم لكساوس لليه صلوات موتان صليوا لعليه በዚች ዕለት የአባ ሚካኤል መታሰቢያውና ቤተክርስቲያኑ የከበረችበት ሆነ። የዚህ ቅዱስ ወላጆች ክርስቲያን ባለጸጎች ናቸው። ልጅ በአጡ ጊዜም የክብር ባለቤት ወደ ሆነ እግዚአብሔር ለመኑ። እርሱም ይህን የተቀደሰ ልጅ ያሰጣቸው፣ የቤተክርስቲያንን ትምህርት አስተማሩት። ወላጆቹም በሞቱ ጊዜ የዚያች ሀገር ኤጲስቆጶሳት ገንዘቡን አስጠበቀለት። 12 ዓመትም ሲሆነው የዚህን ዓለም ኃላፊነት አስቦ ወደ አባ ይስሐቅ ገዳም ሄዶ የምንኩስና ልብስ እንዲያለብሰው ፈለገ። እርሱም ከፈተናው ብርታትና ካየ በኋላ አለበሰው። የእግዚአብሔር ጸጋ አደረበት። የፊቱ መልክ ተለውጦ እንደ ደረቅ እንጨት እስከሚሆን በጾምና በጸሎት ተወውነቱነቱን አስጨነቀ። በአንዲት ዕለትም አባቱ አባ ይስሐቅ ወደ አባ ሚካኤል ሰባት ሄደ። መልኩ እንደሞተ ሰው ሆኖ አይቶ ታለቀሰ። ልጄ ሆይ እንዴት እንዲህ ስጋ ተጎዳ አለው። እርሱ አባቴ ወይ አታልቅስ፣ እግዚአብሔር አልተወኝምና ለመቆምም ኃይሌ አልደከመምና፣ ነገር ግን በህልም ያየሁትን ልንገርህ። እኔን የሚፈልጉ የንጉስ መልክተኞች ከእስክንድርያ ወደ አንተ ሲመጡ እኔን አትከልክላቸው፣ አንተን እንዳያወቅሱ። ሁለተኛውም ዓመት ታላቅ ረሃብ ይመጣል፣ ምድሩም ያጠፋታልና ለልጆች ምግባቸውን አዘጋጅ ብሎ መለሰለት። ከወራትም በኋላ ንጉሥ ጭፍራ አምሳል ሰዎች አባ ሚካኤልን እየፈለጉ መጥተው አባ ይስሐቅን ያዙት። ሚካኤልንም ባገኙትና በእውቀቱ ጊዜ ባወቁ ጊዜ ከእሳቸው ጋር ወሰዱት። መነኮሳቱም እያዘኑ ቀሩ። ራብን በሆነ ጊዜ አገረ ገዡ በዚያ ገዳም እህል እንዳለ ሰምቶ ሊከባቸው ፈለገ። አባ ይስሐቅም ሊማልድ ወደ መኮንኑ መጣ። ያን ጊዜም ብዙ ጭፍሮች ከሰይፎች ጋር በዚያ ገዳም ወጥተው መኮንኑን እያደነቀ አባ ይስሐቅን ወሰዱት። ከዚያም በኋላ አባ ሚካኤል መጥቶ ራሱን ገለጠለት። እነዚያ የወሰዱት ሰዎችም የሰማይ ሰራዊት የእርሱን የወሰዱበት ሀገርም ኢየሩሳሌም ሰማያዊት እንደሆነች ነገረው። ከዚያም በኋላ ኤጲስቆጶሱ ባስጠበቅለት ገንዘቡ ቤተክርስቲያንን እንዲሰራለት አዘዘ። በዚያች በበዓቱ ላይ ሰራለት እና በዚያች ሰዓት አከበረዋል። ይህንንም አባ ሚካኤል ለአባ ይስሐቅ ተገልጦ በመጪው ዓመት እንደሚሞት ነገረው። እንደ ቃሉም ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአባ ሚካኤል እንደ መምህሩ ዘአፍለሶ እንተነስእዎ መላእክተ ሶበ ንጉሶሙ ሐሰሶ ወበተመይጦቱ ድረ መንገለ አቡሁ ገይሶ ወዜነወ አይዳ ግዛሃ ከመ ይሄድ ነፍሶ እግዚአብሔር ውስጥ ዝንዛን ወመርሶ። በዚች ዕለት ቀን ከአባ ኖብ ጋር 358 ነፍስ በሰማዕትነት ሞቱ። የፓትርያርክ አባ ዮሐንስ መታሰቢያው ነው። በረከቱም ከእኛ ጋር ትሆኑ ለዘላለም አሜን። ሰላም እብል ለዮሐንስ ፓትርያርክ ዘጻሞ ነጋ ወስተ ወዘ ተጋደለ በሰርከ እንዘይብል ሰሚዮ ቃለ መጽሐፍ ብሩከ ከመ ጊዜ ነግ ዘራ ሰርከ ዘርአከ ወበመሴት ታድግ ዴዴከ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በማስሩ አሚሩ ለግንቦት ዛቲ ዕለት ሰማዕት ከሆነ ቅድስት መታውቅልያ በሴቱ ለቅዱስ ዮስጦስ። ወበዛቲ ዕለት አይረፈ ቅዱስ በፍንቱዮስ ኤጲስቆጶስ ቅዱስ መንኮስ እምንእሱን በገዳም አስቄጥስ። ወበዛቲ ዕለት ከሆነ ሰማዕት አባ አሴር መምህረ ባሌ ወዝንቱ ወሪዶ ውስተ ኢየሩሳሌም። ወበዛቲ ዕለት አይረፈ ያሬድ ማይሌታ ኢትዮጵያዊ አምሳሌ ሆሙ ለሱራፌል። ወበዛቲ ዕለት አይረፈት ቅድስት አናሲማ። ወዛቲ ቅድስት መነኮሳት መንኮሰት ውስተ ደብረ ደናግል ወረሰት ርእሳ አብደ። በበዛቲ ዕለት ኮና ሰማዕት ቅድስት ሶፊያ እሙ ለኤስድሮስ ውእቱ ኤፎምያ ወተዝካሮሙ ለአባ በኪሞስ አብደላ ዋብላዲን። በረከቶም ታሉ ምስሌን ለዓለም ዓለም ዘአቅረብኩ ማይሌት አዘኪሬ አይላፈም ለተጸምዱከ ዘልፈ
እለ አነብብተው ከብዘን ቤቴ መጽሐፍ እንተርሰይ ከእግዚኦ ጸድቀ መብለት ኩፈ ምላፈው ቡላ ዘተርፈ ነቢያት ቅዱሳን ሐዋርያት ሰባከ ጻድቃን ወሰማያት ደናግል አሐዱ መነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ ምክሐት እስከ አረጋዊ ሊቅ የሆነው ስልጣን ለዘጻፈ በከርታሱ ለዛ ጻፈ ዘደረስ ለዛ ነው ለዘተርጉሙ በልሳን አዲስ ወለዘሳማ ቃሎ በእዝነ መንፈስ በጸሎተኙ ማርያም ማራኪተ ሁሉም ባይ ስውረ ይማረን ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከት ያሳድርብን። የቸርነቱ ስራ ይስራልን። የቅዱስ መስቀሉ ረድኤት በረከት ይደርብን። አምላካችን ከመከራ ስጋ ከመከራ ያሰወን። እመቤታችን የእናታችን የቅድስት ድንግል ማርያም አማላጅነት ረድኤት በረከት የኃያሉ የቅዱስ እግዚአብሔር ቸርነቱ ምሕረቱ ይሁንልን ይደረግልን። አምላካችን ለብርሃነ ትንሣኤው በምሕረቱ በቸርነቱ ጠብቆ እንዳደረሰ ለብርሃንን በእርገቱ ሊያደርሰን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ኅድግ ለዘአበሰ ለነ ኢታብአነ እምይእዜሰ ውስተ ምንሱት አላርነነ ወባልሐነ እምኩሉ ኩዊስ እመዝያከ ይእቲ መንግሥት ኃይል ወስብሐት ለዓለሙ ወለዓለመ ዓለም። በሰላማ ቅዱስ ገብርኤል መልአኩ ወግዝቴ ማርያም ሰላም ለኪ ድንግል ወይ እናኪ ወድንግል ወስጋኪ እግዚአብሔር ጸሆ ሰላም ለኪ ቡሩክት አንቲ እምአንስት ወቡሩክ ፍሬ ገጽኪ ተፈሥሒ ውእቱ ምልዕተ ጸጋ እግዚአብሔር ምስሌኪ ሰላም ለኪ ምሕረተ አበው በኩሉ ልክ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ ተማጽነኪ ወእግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ወደምሳሴ አበሳ መፍቀሪ ንስሐ ሥራዬ ኃጢአት ወኃጢአተ ኩሉ ሕዝብ ከስናውቅ በድፍረት ሳናውቅ በስተት ከልጅነት እስከ እውቀት የሠራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን አሜን።